SEO Social Science YouTube channel, your study guide. ሃይ ሰላም እንዴት ናችሁ? ውድ የሶሻል ዩቲዩብ ቻናል ተመልካቾች እንደተለመደው ዛሬ ይዤላችሁ የመጣሁት ሂስትሪ ግሬድ 11 አዲሱን መጽሐፍ ነው ይዤላችሁ የመጣሁት። ከባለፈው የቀጠለውን ቀጣይ ክፍል ነው ፓርት 2 ነው ይዤላችሁ የመጣሁት እና ከዛ በፊት ወደ ትምህርታችን ከመግባታችን በፊት ሰብስክራይብ ማድረግ እንዳትረሱ። የዛሬ ርዕሳችን የሚሆነው ሂስቶግራፊ ዋት ሂስቶግራፊ ምንድነው የሚለውን ስናይ histography refers to the story of historical writing. It also a discipline dealing with the methods of writing history, including techniques of historical research and documentation. ይሄም ማለት ነው ሂስቶግራፊ ማለት የታሪክ አጻጻፍ ወይም የታሪክ አጻጻፍን የሚያመለክትልን ነው ወይም ሂስትሪ እንዴት ነው የሚጻፈው የሚለውን ያሳየናል። እንዲሁም ስለ ሂስቶሪካል ሪሰርች እና ስለ ዶክመንት አያያዝ ዘዴዎችን ይነግረናል። በተጨማሪም የሂስትሪን አጻጻፍ ጠቅለል አድርጎ የሚያሳይ ነው ወይ የሚመለከት አንዱ የትምህርት ክፍል ነው ማለት ነው ሂስቶግራፊ። History as a functional social activity stretches back to the beginning of human society, but the organized and systematic study of the past emerged largely with the rise of civilization, particularly with the beginning of the technique of writing. ይሄም ማለት ነው ሂስትሪ አጀማመሩ እንዴት ነው የሚለውን ስናይ ከዛ በፊት ሂስትሪ ራሱ ምንድነው የሚለውን ስናይ የማህበረሰቡ ሂደት ነው ወይም የማህበረሰቡ እንቅስቃሴ ነው የሚያመለክትልን። ስለዚህ ስለ አጀማመሩ ካወራን የግድ ወደ ኋላ ሄደን የሰው ልጅ እንደ አንድ ማህበረሰብ ሲደራጅ ያለውን ጊዜ የግድ ማየት ይኖርብናል ወይም ወደዛ ጊዜ ይወስደናል ማለት ነው። ነገር ግን ያለፈው ታሪክ ኦርጋናይዝድ እና ሲስተማቲክ በሆነ መልኩ መጠናት የጀመረው የሰው ልጅ ወደ ሲቪላይዜሽን ሲገባ ነው እና የአጻጻፍ ስልትን መማር ሲጀምር ነው በተደራጀና ስልታዊ በሆነ መንገድ መጠናት የጀመረው ማለት ነው። እና ለምሳሌ ይሄንን ብንመለከት for instance the beginning of western or European historical tradition is often associated with the ancient Greek historians named Herodotus. ይሄም ማለት ነው ለምሳሌ የምዕራቡን የአውሮፓን የታሪክ አጀማመር ወይም ጅማሬ ብንመለከት ብዙን ጊዜ ሄሮዳተስ ከተባለው ጥንታዊው የታሪክ ምሁር ጋር የተያዘ ነው ታሪካቸው ማለት ነው። He wrote a long account histories of the wars between the Greeks and the Persians. Herodotus is generally regarded as the father of history. እና ሄሮዳተስ የምንለው ወይም the father of history የምንለው ሰውዬ መጀመሪያ ላይ ስለምንድነው የጻፈው በግሪኮችና በፐርሺያን መካከል ስለተደረጉ ጦርነቶች ነው የጻፈው ሄሮዳተስ ማለት ነውና በአጠቃላይ ሄሮዳተስ እንደ ታሪክ አባት ወይም the father of history ነው የሚወሰደው። His most famous successor was Thucydides, whose chronologically, critically and accurately wrote about the war between Athens and Sparta. is ምንድነው between Athens and Sparta known as the Peloponnesian Wars. ይሄም ማለት ነው ደግሞ በጣም ታዋቂው የሄሮዳተስ ተተኪ ደግሞ ማን ይባላል? ቱሴዲስ ይባላል። እና ይሄ ቱሴዲስ የአቴንስንና የስፓርታን ጦርነት የጻፈው እሱ ነው። እናም ይሄ ጦርነት በተጨማሪ ምን ይባላል? የአቴንስና የስፓርታ ጦርነት ፊሎፖኔሺያንስ ዋርስ በመባል ይታወቃል ማለት ነው። Leopold von Ranke from the German historical schools who laid the foundations of modern academic history. Ranke is generally considered to be the father of modern histography. ይሄም ማለት ነው ቅድም እንዳልነው የታሪክ አጀማመር እንዴት እንደጀመረ አይተናል። እናም ጊዜ ያለፈ ሲሄድ የታሪክ አጻጻፍ ይዘቱና ጥራቱ እየተሻሻለ መጣ። እናም በ1800 አካባቢ ዘመናዊው የሂስትሪ አጠናን ዘዴ እየዳበረ መጣ ማለት ነው። እናም ለዚህ መዳበር ወይም እድገት ወሳኝ የሆነው ማን ነው? ጀርመናዊው ሊዮፖልድ ቮን ራንኬ የተባለው ግለሰብ ነው ማለት ነው። እናም ሊዮፖልድ ቮን ራንኬ
ለዘመናዊው የሂስትሪ አጻጻፍ ዘዴ ትልቅ መሰረት የጣለ ነበር። እናም በአጠቃላይ ራንኬ እንደምን ይቆጠራል? እንደ ፋዘር ኦፍ ሞደርን ሂስቶግራፊ እንደሆነ ይታሰባል። ሎፓርድ ቮን ራንኬ ማለት ነው። ሌላ የምንመለከተው ደግሞ what are the key elements in the study of history? ይሄ ምን ማለት ነው? ሂስትሪን ለማጥናት ምን ነገሮች ያስፈልጋሉ? ኪ ኤሌመንቶቹ ምንድናቸው ስንል modern historical study involves a number of key elements of history. ይሄም ማለት ነው በዘመናዊ መልኩ ሂስትሪን ለማጥናት የተለያዩ ወሳኝ የሆኑ ወይም ኪ ኤሌመንቶች አሉ። ከነዚህ መካከል አንደኛው ሶርስ ነው። source are one of the decisive key element in historical study. no one can write history without source. ይሄም ማለት ነው ኪ ኤሌመንቶች ውስጥ ቅድም እንዳልነው ሶርስ አንዱ ነው። እናም ታሪክን በምንጽፍበት ጊዜ ወሳኙ ነገር ሶርስ ነው ወይም ምንጭ ነው ማለት ነው። ያለ ሶርስ ሂስትሪ ሊጻፍ አይችልም። the other key element in historical study is the interpretations of historical evidence. ይሄም ማለት ነው ሌላኛው ኤሌመንት ምንድነው? ኢንተርፕሬቴሽን ነው። ይሄም ማለት ነው ያገኘነውን ሂስቶሪካል ኤቪደንስ ወይም ማስረጃ እንዴት ነው የምንተረጉማቸው? ይህንን ማወቅ ይጠበቅብናል። ስለዚህ ሌላኛው ኪ ኤሌመንት ኢንተርፕሬቴሽን ነው ማለት ነው። Before we start writing history, it is necessary to have a clear understanding of the originality and meaning of our evidence. ይህም ማለት ነው የመጀመሪያው ኪ ኤሌመንት ምንድነው አለን? ሶርስ፣ ከዛ ኢንተርፕሬት ማድረግ፣ ከዛ በኋላ ያገኘነውን ሂስትሪን ከመጻፋችን በፊት ያገኘነውን ማስረጃ መገንዘብና ትክክለኛነቱን ማረጋገጥ ይጠበቅብናል። እና መጀመሪያ ስለ ታሪኩ ምንነት በግልጽ እናውቃለን ወይም ተረድተነዋል ወይ የሚለውን ማረጋገጥ አለብን ማለት ነው። ያለበለዚያ ግን ያገኘነው ሂስቶሪካል ኤቪደንስ ወይም ማስረጃ በተሳሳተ መንገድ ወይም በተሳሳተ መልኩ ልንገልጸው ወይም ልንተረጉመው እንችላለን ማለት ነው። After a clear understanding of historical evidence, the next step is the presentation of the facts on papers or writing history. ይሄም ማለት ነው ሂስቶሪካል ኤቪደንስ ወይም ማስረጃዎችን ግልጽ በሆነ መንገድ ከተረዳን በኋላ ቀጣዩ እርምጃ የሚሆነው ያገኘነውን እውነታ በወረቀት ላይ ማቅረብ ነው ወይም ሂስትሪን መጻፍ ነው የሚሆነው ማለት ነው። The quality of historical writing is highly affected by the manner of presentation. ይሄም ማለት ነው ደግሞ ሂስትሪን አንደርስታንድ አድርገን ወይም ተረድተን የምናቀርብበት ሂደት ምን ላይ ተጽዕኖ ያሳድራል? የታሪኩ ጽሑፍ ወይም ኳሊቲው ላይ ተጽዕኖ ያደርጋል። ለምሳሌ ታሪኩ የተገለጸበት ሁኔታ ጥሩ ከሆነ ሂስቶሪካል ራይቲንጉ ወይም ኳሊቲው አሪፍ ይሆናል። የተጻፈበት ሁኔታ ጥሩ ከሆነ ማለት ነው። ነገር ግን the manner of presentation ወይም የተገለጸበት ሁኔታ ጥሩ ካልሆነ ሂስቶሪካል ራይቲንጉ ወይም ኳሊቲው ይቀንሳል ማለት ነው። In the past, the role of historical evidence was denied due consideration because no one bothered to support historical statement made by source. ይህም ማለት ነው ባለፈው ጊዜያት ላይ የታሪክ ማስረጃዎችን ብዙ ሰዎች አይጠቀሙባቸው ነበር ወይም ተትተው ነበር። ለምን ተተው ወይም ዲናይድ ሊሆኑ ቻሉ ስንል የቻለበት ምክንያት አብዛኛውን ጊዜ በዛን ዘመን የተሰሩ ሶርሶች ወይም ምንጮች በዛን ጊዜ እንደዚህ በሶርስና ወይም በምንጭ መሰረት አድርገው የተሰሩትን ሂስቶሪካል ስቴትመንቶች ሰፖርት ስለማያደርጉ ነው። ስለዚህ ነው ሂስቶሪካል ኤቪደንሶች ሊተው የቻሉት ማለት ነው። እና በዚህ ምክንያት ማለትም በዚህ ምትክ ከዛ በኋላ እነዚህ ሂስቶሪካል ኤቪደንሶች ተተው ሶርሶች ተተው ምናምን አላለም እና በዚህ ምትክ ማለትም ሶርስ እና ኤቪደንሶችን መሰረት አድርጎ ከመጻፍ ይልቅ ሮማንቲክ የሆኑ ታሪኮችን ማች ኤምፋሳይዝድ ይደረጉ ነበር ወይም በጣም ትኩረት ይሰጣቸው ነበር። እነማን? ሮማንቲክ የሆኑ ነገሮች ማለት። በተጨማሪም ሂስትሪ እንደ ፊክሽን ወይም ልቦለድ እንደዛ ተደርጎ እንደ መጻፍ ይወሰድ ነበር ማለት። ነገር ግን ይሄ ትክክል ያልሆነ አመለካከት ነው። እናም በ19ኛው ክፍለ ዘመን መጀመሪያ ላይ ሪጀክት ሊሆን ይችላል። ከዛም በኋላ በምን አይነት መልኩ መቅረብ ጀመረ?
since the beginning of the 9th century in favor of presenting historical informations based on evidence in a simple, readable and attractive way. ከላይ እንዳልኳችሁ ከ19ኛው ክፍለ ዘመን መግቢያ በኋላ ሁሉም ሂስቶሪካል ኢንፎርሜሽኖች ፕሬዘንት የሚሆኑት ማስረጃዎችን መሰረት በማድረግ ነውና እነዚህ ኤቪደንሶች ሲምፕል ወይም ቀላል ናቸው፣ ሪደብል የሚነበቡ ናቸው እና በሳቢ መልኩ አትራክቲቭ በሆነ መልኩ ነበር መቅረብ የጀመሩት ማለት ነው። Another key element in the study of history is objectivity of writing, unbiased or undistorted history. ይሄ ሌላው key element በሂስትሪ ላይ ምንድነው? ኦብጀክቲቪቲ ነው። ይሄ ማለት ምንድነው? ተጨባጭ ወይም ያልተዛባ ታሪክን መጻፍ ማለት ነው፣ ኦብጀክቲቭ ማለት ነው። እና አንድ ታሪክ ነው ለመባል የግድ እውነት መሆን አለበት ወይም በእውነት ላይ የተመሰረተ ሊሆን ይገባል ማለት ነው። Objectivity involves not only identifying the real or significant facts based on reliable primary source, but also presenting what all the facts says without any bias for or against. ይሄም ማለት ነው አንድ ታሪክ ኦብጀክቲቭ ነው ስንል እውነታውን ወይም አጉልቶ የሚታየውን እውነታዎች ከታማኝ ምንጮች ጋር አያይዘን ማቅረብ ብቻ ሳይሆን ሁሉም እውነታዎች የሚናገሩትን ያላንዳች ወገንተኝነት ወይም ተቃውሞ ማቅረብን ያካትታል ኦብጀክቲቭ ነው ስንል ማለት ነው። However, no history can be entirely objective. This is why histories are constantly being rewritten. ይሄ ማለት ነው ነገር ግን ሁሉም ታሪክ ሙሉ በሙሉ ኦብጀክቲቭ ሊሆን አይችልም። ለዚህም ነው ታሪኮች እየተደጋገሙ ያለማቋረጥ እንደገና የሚጻፉት ማለት ነው። ቢሆንም ግን እውነታውን እንደነበረና በተከሰቱበት መንገድ ማቅረብ የሂስቶሪያኖች ትልቁ ግዴታ ነው ማለት ነው። One final key element of historical study is a method of historical writing. የመጨረሻው key element ደግሞ የታሪክ አጻጻፍ ዘዴ ነው። እናም በዚህን ጊዜ ነው ሂስቶሪያኖች የተለያዩ ቴክኒኮችና መመሪያዎችን የሚጠቀሙት ማለት ነው። The major steps in writing history including እነዚህ ዋና ዋናዎቹ ሂስትሪ ለመጻፍ ከሚያስፈልጉ ነገሮች ውስጥ አንደኛው ምንድነው? collection of historical information or evidence መረጃን ወይም ማስረጃ መሰብሰብ፣ source of criticism ከተለያዩ ቦታዎች የወሰድናቸው ምንጮች መገምገም፣ interpretations መተርጎም ወይም ማስረዳት and writing objectively ይሄ ምንድነው? ያለምንም ቢያስ ዋና ፕራይማሪ ሶርሶችን በመጠቀም ታሪክን መጻፍ ነው ማለት ነው። ሌላ የምናየው ደግሞ ኢትዮጵያን ሂስቶግራፊ የኢትዮጵያ ሂስቶግራፊ ምን ይመስላል፣ የኢትዮጵያ ታሪክ አጻጻፍ ምን ይመስላል የሚለውን ስናይ ኢትዮጵያ is one of the country in the world that have indigenous traditions of historical writing since the 4th century which continued up to the early 20th century almost uninterruptedly። ይህም ማለት ነው ኢትዮጵያ ከ14ኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን መጀመሪያ ድረስ ያለማቋረጥ የቀጠለ ሀገር በቀል የታሪክ ጽሑፍና ባህል ያላት ሀገር ናትና እነዚህን ካላቸው የዓለም ሀገራት አንዷ እንድትሆን አድርጎታል። A series of chronicles wrote almost exclusively about the achievement of Ethiopian emperors። ይህም ማለት ነው አብዛኛው የኢትዮጵያ ታሪክ ጸሐፊዎች ስለ ኢትዮጵያ ንጉሠ ነገሥት ስኬት ብቻ ነው ከሞላ ጎደል የጻፉት ማለት ነው። Histographies almost made their own contributions to the development of the recorded history of the country። ይህም ማለት ነው የተለያዩ ሄጎግራፈሮች ወይም ማለትም ገድለ ቅዱሳን ወይም የቅዱሳን ገድሎች የሚጻፉበት ማለት ነው። ይሄ ሄጎግራፈርስ የምንለው ማለት ነው። እናም ይሄ ሄጎግራፈርስ ለኢትዮጵያ የታሪክ አጻጻፍ ስለ አጻጻፏ እድገት እንዲያሳይ የራሱ የሆነ አስተዋጽኦ አበርክቷል ማለት ነው። ነገር ግን ገድለ ቅዱሳንም ሆነ ሄጎግራፈርስ ሆነ ወይም ክሮኒክልስ ወይም ዜና መዋዕሎች የራሳቸው የሆነ ሊሚቴሽን ነበራቸው ወይም ደካማ ጎን ነበራቸው። ለዚህም ነው የተለያዩ ሂስትሪያን እና ተማሪዎች ሂስትሪን በምንጽፍበት ጊዜ ወይም በምትጽፉበት ወቅት በጥንቃቄና በደንብ ተገምግሞ መሆን አለበት ማለት ነው። In Europe, Ethiopian studies were found in the last
quarter of the 7th century by German historian named Job Ludolf። ይሄም ማለት ነው በአውሮፓ የኢትዮጵያ ጥናት ወይም መጠናት የጀመረው ወይም እንዲመሰረት የሆነው በ19ኛው ክፍለ ዘመን የመጀመሪያው ሩብ ዓመት ላይ ነበር። በማን ተመሰረተ? በጆፍ ሩዶልፍ በሚባል የጀርመን ሂስትሪያን ነበር። እናም ከዛ በኋላ በ19ኛው ክፍለ ዘመን በርከት ያሉ አውሮፓውያን በኢትዮጵያ ጥናት ለማካሄድ መጥተዋል ወይም ተሳትፈዋል ማለት ነው። እና በተጨማሪ የረሳሁት ይሄ ጆብ ሩዶልፍ ነው የመጀመሪያው ሞደርን ሂስትሪ ኦፍ ኢትዮጵያን የጻፈው ማለት ነው። በ1684 ከጻፈ በኋላ አሳተመው ማለት ነው። ይሄም ጆብ ሩዶልፍ የኢትዮጵያን ሂስትሪ የጻፈው እዚህ ኢትዮጵያ ውስጥ ኢትዮጵያ ድረስ መጥቶ ሳይሆን ሞኖክሴ እየነገረው ነበር። ይሄ እውነት ይሁን ውሸት አላውቅም፣ አስተማሪ ነው የነገረኝ። እና እዚህ ድረስ መጥቶ አይደለም፣ ኢትዮጵያ ድረስ መጥቶ አይደለም ጆብ ሩዶልፍ ስለ ኢትዮጵያ ታሪክ የጻፈው። እዛው ሀገሩ ሆኖ ሞኖክሴ እየጠየቀ ነው ማለት ነው። Until the early 1960s Ethiopian studies focused mainly on the northern part of the country። እናም በ1960ዎቹ መጀመሪያ ድረስ ስለ ኢትዮጵያ የተጠናው ጥናት ስለ ሰሜኑ የሀገሪቱ ክፍል ብቻ ነው። It was the establishment of the Institution of Ethiopian Studies in 1963 at the Haile Selassie the First University that changed the patterns። እና ቀደም ስለ ሰሜኑ ብቻ ነው የተጻፈው ወይም የተጠናው አላለም። እናም ይሄ አሰራር የለወጠው ደግሞ በ1963 በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ኢንስቲትዩሽን ኦፍ ኢትዮጵያን ስተዲስ መመስረቱ ነበር ማለት ነው። Until then Ethiopian studies focused on the north because the northern part of the country had the following advantage over the south። እና ስለ ኢትዮጵያ ታሪክ ቅድም እንዳልኩት በኖርዘርን ፓርቱ ብቻ ነው ያተኮረው፣ ኖርዘርን ፓርቱ ብቻ ነው ያተኮረው ነበር አላልኩም። ምክንያቱም የሰሜኑ የሀገሩ ክፍል ከደቡብ ይልቅ አሁን የምነግራችሁን ጥቅሞች ስለነበሩት ናቸው። የተለያዩ ጥቅሞች ስለነበሩ አሁን ከኤስ ከዲ ነግራችኋል። የመጀመሪያው ስናይ the north had a written language that served to keep record። እና ኖርዘር ላይ ያሉት ማህበረሰቦች የራሳቸው የሆነ የአጻጻፍ ስርዓት ስለነበራቸው በቀላሉ ታሪካቸውን ጽፈው ማስቀመጥ ስለቻሉ ነው። ሁለተኛው ደግሞ ቢስናይ ancient Greek, Romans and Arab writers are left important information about the regions። የጥንት ግሪክ፣ ሮማንያን፣ አረብ ጸሐፊዎች ስለ ክልሉ ጠቃሚ መረጃዎችም ትተው ስለሄዱ ነው። ሶስተኛው ደግሞ several sources on the Christian kingdoms are also available in the Egyptian Coptic Church archives። ይህም ማለት ነው በግብጽ ኮፕቲክ ቸርች መዛግብት ውስጥ ስለ ሰሜኑ ክርስቲያን ኪንግደም በርከት ያሉ ምንጮች ተቀምጠው ስለነበር ወይም እዛም ስለሚገኙ ስለነበረ ነው። ዲ ደግሞ ስለ የመጨረሻው the northern provide archaeological source for the study of history of the region። እና ይሄ ሰሜናዊ የሀገሪቱ ክፍል አርኮሎጂካል ሶርስም ስለነበረው ነው ለማጥናት ማለት ነው። When we came to the south, even the available physical remains were not yet studied by them። እና ወደ ደቡብ የሀገራችን ክፍል ስንመጣ available የሆነ የፊዚካል ሪሜንስ ወይም ቅሪተ አካሎች ቢኖሩም ገና አልተጠኑም ነበር ማለት ነው። ከዛም ከ19ኛው ክፍለ ዘመን አጋማሽ ጀምሮ ጥቂት የሚባሉ የአውሮፓውያን ወደ ክልሉ የሀገሪቱ ክፍል መግባት ጀመሩ ማለት ለመግባት ሞክረው ነበር። However, the scanty information left by them is barely enough to reconstruct the history of the peoples in the region። ይሄ ማለት ነው ቅድም ጥቂት የሚባሉ የአውሮፓውያን ወደ ክልሉ ገቡ አላለም። ነገር ግን እነሱ ሰዎች ትተው የሄዱት ኢንፎርሜሽን የክልሉን ህዝቦችና የግዛቱን ታሪክ እንደገና ለመገንባት በቂ አልነበረም። ምክንያቱም ደቡብ ክልል the north had no written language and so had not kept record of its past። እና የደቡብ ክልል written language ስላልነበረው ነው ተጽፎ የተቀመጠ written language አልነበረውም። እና ስለዚህ ታሪኩ ሪከርድ ሆኖ ሊቀመጥ አልቻለም ማለት ነው። compared to the north in the south there was a lack of source of history። ይህም ማለት ነው ደቡብ የኢትዮጵያ ክፍል ከሰሜኑ ጋር በምናነጻጽርበት ጊዜ ደቡቡ በጣም lack of source የሶርስ እጥረት ያለው ነበር ማለት ነው። ሌላ የምንመለከተው ደግሞ
the problems of Ethiopian history የኢትዮጵያን ሂስትሪ ምን ችግሮች ነበሩት ስንል አንደኛው ኢምባላንስ ኦፍ ሶርስ ነው። የሶርስ አለመመጣጠን ማለት በጣም ጥቂት ስኮላሮች ነው ስለ ደቡባዊ የሀገሪቱ ክፍል ፍላጎት የነበራቸው። ነገር ግን አብዛኞቹ ምሁራኖች ወይም ስኮላሮች ወደ ሰሜኑ ይሳቡ ነበረ። ለዚህም ነው አንዱ ጋር ብዙ ሊኖር ይችላል፣ ሌላው ጋር ደግሞ ትንሽ ሶርስ የሚኖረው ማለት። ስለዚህ አንደኛው ኢምባላንስ ኦፍ ሶርስ፣ ሁለተኛው ላክ ኦፍ ኮምፕሬንሽንስ። ይሄ ማለት ነው ኮምፕሬንሲቭነስ። ይሄም ማለት ነው አካታች አለመሆን ወይም ሰፋ አለመሆን ማለትም በቃ ስለ ሀገሪቱ የፖለቲካል ታሪክ ብቻ መጻፍ only about the king፣ በቃ ስለ ማህበረሰቡ ስለ ባህል ታሪክ ምናምን ነገር ተትቷል። በቃ only ኪንጉ ብቻ ነው የሚጻፈው ማለት ነው። another problem in the study of Ethiopian history is lack of objectivity። ሌላኛው ደግሞ lack of objectivity ማለትም ቅድም ኦብጀክቲቪቲ መሆን አለበት አላለም ሂስትሪ ጽፍ ማለትም ያገኘነውን ታሪክ እውነቱን ሳንቀንስ ሳንጨምር መጻፍ አለብን። ለምሳሌ ስለ ክርስቲያን ኪንግደም የተጻፉ ክሮኒክልሶችን መዋለ ገድል ብንመለከት ኦብጀክቲቭነት ይጎላቸዋል። ምክንያቱም እነዚህ የሚጻፉት ንጉሱ ያላቸውን ብቻ ነው። በቃ በጦርነት አብረው ሄዳሉ፣ ከዛ ንጉሱ እንደዚህ ተፈጠረ ይላቸዋል፣ እንደዚህ ተፈጠረ ብለው ይጽፋሉ እንጂ ስለ ማህበረሰቡ የዛን ጊዜ ማህበረሰቡ ምን አደረገ፣ ምን ነገሮች ነበሩ፣ ኢኮኖሚ ምን ነበር ምናምን የሚሉ ነገሮች አይጻፉም። ስለዚህ the problem of Ethiopian history ምንድነው? አንደኛው imbalance of source፣ ሁለተኛው lack of comprehensiveness፣ ሶስተኛው ደግሞ ምንድነው? lack of objectivity ነው ማለት ነው።